ነገሮችን መበቀል እየቻለ አቅሙ ያለው ቅሷስ ማረግ እየቻለ ግን ሰዎችን ምንም ችግር የለውም አላህ Subhanahu Wa Ta'ala ለኛ አይደል አጅር የሚመነዳኝ ይቅርታ አፉ ብያችኋለሁ ይላል አይነ الذين اجرهم على الله ይላል يوم القيامة ጥሪ ይጠራል አጅራቸው አላህ Subhanahu Wa Ta'ala ላይ ይሆነ አላህ Subhanahu Wa Ta'ala አስበው ምንም ይሁን ምን በغير حساب እንከፈላለን ብለ የሰሩ ሰዎች ይታሉ ሲባል ማን ማናቸው የሚዘረዘሩት የሆነ ነገር አግንተ እንደው ፈንጠዝያ ሸበላው ገዳያነት ነገር ሳይሆን ደግሞ ያገኘነው ነገር ደግሞ አላህ Subhanahu Wa Ta'ala ነው የሰጠን ብለን አመቅ ብለን መታገስ إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته ورنا يتكبرات شو هي برنامج تكتاتي وش بيتنا يعلم دارتشا يالا شو اندمنا لا شو سلام نووي هلو نقر أماننو እኛ እንግዲህ ደህና ነን አልሐምዱሊላህ ረብል ዓለሚን ያው ኢትዮጵያ ገብተን ወሎ ላይ ያው መጣውት ጋራው ሸንተረሩ ከኋላ የሚያመረው እንግዲህ ተመልከቱት ይሄ ወንዙ ዳገቱ ምኑ ለምለሙ ደስ ይላል ከፊቴም እንግዲህ ራት ዛፉ ምናምን ነው እንደምታዩት ሁሉ ነገር ደስ ይላል እዛ ነው ያለሁት ነገር እንግዲህ አገራችን ገብተን ደሞ ያው ጸጥ እንዳንል ኔቱ ባይሰራም እንኳን አልፎ አልፎም ቢሆን አንዳንድ ነገሮችን ለማስተዋወስ ብቅ ልበል ብዬ ነው ያገራችሁንም ገጽታ እንደው ውበቱን ለዛው ማሳየትም ቁም ነገር አለው ብዬ ስለማስብ ነው እንደምን አላችሁ ደህና ናችሁልኝ ወይ እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን ዛሬ ላስተውሳችሁ የመጣሁት ነገር ቢኖር ምንድነው አላህ Subhanahu Wa Ta'ala ለባሮቹ በጣም ብዙ ነገሮችን አዘጋጅቷል አንዳንዱ ስራ ተመዝኖ ወይም ደግሞ አጅሩ አላህ Subhanahu Wa Ta'ala ዘንዳ ይሄን ይሰራ ይሄን ያክል ያገኛል ይሄን ያረጋ ይሄን ያረጋል ይሄን ያደረገ ይሄን ያክል ደረጃ እጥፍ ድርብ ተደርጎ ይከፈላል ይላል አንዳንዶቹ ደግሞ አላህ Subhanahu Wa Ta'ala ብቻ ሂሳባቸውን የሚያጋቸው እንደው ዝም ብሎ ከሰማይ ይሁን ከመሬት እንደው ርከፍ ከፍ የሚያደርግበት ነገሮች አሉ። እነዛን ላስተውስ ነው የመጣው ዛሬ። የመጀመሪያው ዛሬ ላስተውሳችሁ የፈለኩት ስለ አላህ Subhanahu Wa Ta'ala ማንኛውንም ሰው በሰራቸው ስራ በነዛ ባዘዛቸው ስራዎች ያን ስራ ሰርቶ ከተገኘ ምንም አይነት ሚዛን ላይ ያልገባ ሂሳብ ያልተደረገ አጅር የሚከፍላቸው ስራዎች አሉ። ምንም አይነት ሚዛን የማይገቡ ምንም አይነት ሂሳባቸው የማይታወቁ አላህ Subhanahu Wa Ta'ala ብቻና ብቻ የሚያቃቸው ሶስት ስራዎች አሉ። በጣም ቀላል ከሰራናቸው አጅራቸው ግን አጃይብ የሆነ ነው። አንደኛው ሶብር ነው ትግስት ማድረግ። በየትኛውም ነገር የሶብር ራስን የሆነ እንግዲህ ደረጃዎች አሉት። ወይም ደግሞ ብዙ አይነት የሶብር አይነቶች አሉ። አላህ Subhanahu Wa Ta'ala ባዘዘው ኸይር ነገር ላይ ጸንቶ መቆየት አንድ ሶብር ነው። الله سبحانه وتعالى ከከለከላቸው ክልክል ነገሮች ላይ ላለመድረስ ወስኖ ራስን አቅቦ መቀመጥ ሶብር ነው። الله سبحانه وتعالى በወሰነው ውሳኔ ላይ ታግሶ መቀመጥ ቀዷና ቀድረን አምኖ በነገሮቹ الله سبحانه وتعالى ነገሮቹ እንደሚያከናውናቸው الله سبحانه وتعالى ሁሉ ነገር እንደሚያካሂድ አምኖ መቀመጥ ትግስት ነው። ትግስት ወይም ደግሞ ሶብር የምንለው ነገር በአረበኛ ሶብር ማለት ነው። አንድ ሰው ራስን ከተለያዩ ነገሮች ወይም ደግሞ ከማይፈልጉ ነገሮች ራስን አምቆ መያዝ የሚፈልጉ ነገሮች ላይ ደግሞ በዛ ላይ ዘውታሪ በመሆን በመስራት አጅር ለማግኘት የሚጥረው ጥረት ይሄ ሶብር ይባላል። አላህ Subhanahu Wa Ta'ala ሶባሪዎችን ታጋሾችን ምንም አይነት ሚዛን አይገባም ስራቸው አጅራቸው ወይም ደግሞ ይሄን ያክል ተሰጣላችሁ አይደለም የተባለው انما يوفى الصابرون اجرهم بغير حساب الى الله Subhanahu Wa Ta'ala سوره الزمر ታጋሾች አጅራቸው ምንዳቸው ዋጋቸው የሚሰጠው በغير حساب ምንም አይነት ሚዛን አይገባም ምንም አይነት ሂሳብ የለውም ቁጥር የለውም አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው ወንድሞቼ እህቶቼ ለሚደርስብን በላ ትግስት ማድረግ አለብን የሆነ ነገር አግንተ እንደው ፈንጠዝያ ሸበላው ገዳያነት ነገር ሳይሆን ደግሞ ያገኘነው ነገር ደግሞ አላህ Subhanahu Wa Ta'ala ነው የሰጠን ብለን አመቅ ብለን መታገስ ከደረሰብን በላ ሶብር ማድረክ ምክንያቱም የሶብረኞች አጅራቸው ምንድነው በغير حساب ነው አላህ Subhanahu Wa Ta'ala የሚሰጠው انما يوفى الصابرون اجرهم بغير حساب وبشر المؤمنين الى الله Subhanahu Wa Ta'ala ሙእሚኖችን አበሽራቸው وبشر الصابرين
ታጋሾችን አበሽራቸው ወበሽሪ المحسنين ወበሽሪ المؤمنين እንዲህ እንዲህ አይነት ነገሮች አሉ። ሶብር ላይ ግን ወበሽሪ الصابرين الذين اذا اصابتهم مصيبه قالوا انا لله وانا اليه راجعون اولئك عليهم صلوات من ربهم ورحمه እንዲህ እንዲህ ነገሮች አሉ። ከነዚህ በተጨማሪ ግን ትግስት ያደረገ ሰው አጅሩ ምንድነው? አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። አስባችሁታል? በአንድ ሐሰና 10 ጥፍ ይከፈላል ወይም ደግሞ አንድ መልካም ስራ ስንሰራ አልሐሰነቱ ቢአሽሪ አምሳሊሀ ስንል ምን ያክል ደስ ይለናል? አንድ ስራ በአስር ሲባዛ ተባስቶ ስናገኘው እንዴት ነው ደስ የሚለን? ቢገይሪ ሂሳብ ምንም አይነት ደግሞ ቁጥር ስፍር የሌለው አጅር ስናገኝ ደግሞ ምን ያክል ነው ደስ የሚለን? ያ ረቢ አላህ ከታጋሾች አድርገን ያ ረብ። እንታገስ ወንድሞቼ እህቶቼ፣ ከሚመጣብን በላእ ሁሉ ከሚመጣብን ችግር ሁሉ ለምናገኘው ኒዕማ ሁሉ ሶብር ማድረግ አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የሙእሚን ነገር ስራው ያጅበኛል አሉ። ሁሉም ነገሩ ሙእሚን ያጅበኛል አሉ። መልካም ነገር ሲያገኝ አላህን አመስግኖ አልሐምዱሊላህ ብሎ ለእን ሸከርቱም ለአዚደነኩም አለው ሹሩጥ ገብቶ፣ ወይም ደግሞ አላህን እንታ መሰገናችሁኝ ይጨምራችኋለሁ አለው ውስጥ ገብቶ ራሱን በአላህ ሱብሓነሁ ወተዓላ ጥላ ስር ያውላል፣ ይሶብራል፣ ይታገሳል። ምን በማለት አላህን በማመስገን እንደው ዝም ብሎ አገኘሁ ብሎ ማጥፋት፣ መዝረፍ፣ መብላት፣ መጠጣት ሳይሆን ኒዕማ ነው የአላህ የሰጠኝ ብሎ አልሐምዱሊላህ ይላል። አያችሁት? መከራ ሲያገኘው ደግሞ ምን ይላል? ይታገሳል። ኢና ሊላሂ ወኢና ኢለይሂ ራጅዑን፣ ዘመድ ከሞተበት እኛ ያላህንን ወደ ሱስ ተመላሽ አይደለን ይላል። የሆነ ነገር አጣ፣ አላህ ነው የሰጠኝ፣ እሱ ነው የወሰደው፣ ምን ችግር አለው? እኔም ገንዘቤም ሁለ ነገር ያ ረብ ልዓለሚን ነኝ። ጨረስን በሁሉም ነገሩ። አያችሁት? ጥሩ ነገር ሲያገኝ ያላህን ያመሰግናል፣ አጅር ያገኛል። መጥፎ ነገር ሲደርስበት ይታገሳል፣ ከአላህ ሱብሃነሁ ወተዓላ አጅሩን ይፈልጋል። ሁለቶቹም አጅር ያስገኛሉ። የሙእሚን ስራው ይገርማል። ሁሉም ነገሩ በኸይሩም በሸሩም ሰዓት ወይም ደግሞ በመጥፎም በጥሩም ሰዓት ራሱን አቅቦ ምንድነው የሚያገኘው? ኸይር ነገር ነው የሚያገኘው። ማን ይሄ? ሙእሚን። ለሌላ ሰው አይሆንም፣ ኢላ ሊልሙእሚን ነው። ሙእሚን ብቻ ነው ይሄን ሊያደርግ የሚችለው። ወንድሞቼ እህቶቼ፣ ሁለተኛው ደግሞ ቢገይሪ ሂሳብ፣ አጅራቸውን ቢገይሪ ሂሳብ ከሚከፍላቸው ሰዎች መካከል አንዱ ሰዎችን ይቅር ማለት። ቁርአን ላይ ወልዓፊና አን ናስ ይላል። ሙሕሲኖችን ሲዘረዝር አላህ ስብሃነ ወተዓላ ሙሕሲን እንዲህ እንዲህ ናቸው አለና ምን አለ? ሲፋታቸውን ሲዘረዝር ከነዛ መካከል ወልዓፊና አን ናስ፣ ለሰዎች አፉ የሚሉ ሰዎችን፣ አፉ የሚሉ ሰዎች። አፉ ማለት ለተበደልነው ነገር ምንም ችግር የለም ሰዎችን አፉ እንበላቸው፣ አፉ እንበልላቸው፣ ይቅር እንበላቸው። አያችሁት? አላህ ስብሃነ ወተዓላ ፈመን አፋ ወአስለሐ ወአጅሩሁ አለላህ። ፈመን አፋ ማለት አፉ ያለ ይቅር ያለ ነገሮችን መበቀል እየቻለ አቅሙ እያለው ቂሷስ ማድረግ እየቻለ ግን ሰዎችን ምንም ችግር የለውም አላህ ስብሃነ ወተዓላ ለኛ ያደል አጅር የሚመነዳኝ ይቅርታ አፉ ብያችኋለሁ ይላል ይህ ሰው። ወአጅሩሁ አለላህ። አያችሁት? እዚህ ላይ አልተገለጸም አጅሩ ይህን ያክል ያገኛል አላለም። ወአጅሩሁ አለላህ፣ አላህ ስብሃነ ወተዓላ ዘንድ ብቻ ነው አጅሩ፣ ቁጥር ስፍር የለውም። ወንድሞቼ እውነት ለመነጋገር ዛሬ እንትናን ይሄን አርጊያት፣ አንቺን ይሄን አርጌሽ፣ አንተን ይሄን አርጌው፣ እንዲህ አርጌው አይደል ስንል የምንውለው ራሳችንን እንገምግም። ማን ነው ለተበደለው? አንዲት እህት ይሄን አክል በድላኛለች፣ ነገር ግን አፉ ልበላት የሚል ሰው አለ? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ወቅት አንድ ሰው ውዱእ አድርጎ በጺሙ ላይ በተለያየ ቦታ እየተንጠባጠበ የሚገባ ሰው አዩና ሰዎችን የጀነት ሰው ላሳያችሁ አሏቸው። ይሄ ነው አሉ። ምንም የተለየ ስራ አዩበትም፣ ሰው የተለየ ስራ አይሰራም። ልክ እንደ ማንኛውም ሰው ጀማዓ ሶላት ይሰግዳል። ምን ያደርጋል? ምን ያደርጋል? ምን ያደርጋል? አንድ ሰሃባ ግን ምን አደረጉ? ይህን ሰውዬ ለጀነት ያበቃውን ነገር ተከታትዬ ማግኘት አለብኝ ብለው እቤት ሄዶ 3 ቀን አደሩ። ምንም የተለየ ነገር አላገኘም። ሌሊት እንኳ እንዲ ያን ያክል እንዲዝ የሚባል ሰው አልነበርም ይላሉ። ምን አደረገ? 3 ቀን ሞላ። ሰውየውን ጠየቀው። ነቢዩ ስ ላ ሰለም እንዲህ ሲሉ ሰምቻለሁ፣ የሰራኸው ስራ ምንድን ነው ብሎ ጠየቀው። አረ የተለየ ስራ እንደው ምንም የሚያበቃኝ ነገር የለም፣ ምናልባት እንግዲህ አላህ ስብሃነ ወተዓላ ረህመቱ ነው የሚሆነው ምናምን ብሎ አስቦ ሰውየውን ሸኘው። ሄደት ካለ በኋላ ግን ናናናና እስኪ ብሎ ጠራው። ምናልባት ነቢዩ ስላ ሰለም የጀነት ነው ብሎ ያሉብኝ ነገር ሊኖር የሚችለው አንድ ነገር አለ። ሁል ጊዜ ማታ ማታ ስተኛ በልቤ ውስጥ አንድም ቂምና ሐቅድም ሆነ ሐሰድ ምንም አያድርም፣ ሰዎችን በሙሉ አፉ ብዬ ነው የምተኛው አለ። አያችሁት? ይሄ ነገር ነው ጀነት ሊያስብለኝ የሚችለው አለ። ሰዎችን አፉ ማለት የጀነት ያሰኛል። ሰዎችን አፉ ማለት ፈመን አፋ ወአስለሐ። አያችሁት? እዚ ሱልሕም አብሮ አለ። ፈመን አፋ ለሰዎች አፉ ያለ ያሳመረ፣ በሰዎች መካከል ነገሮችን ያስተካከለ፣ ስራውን መልካም ስራውን ያስተካከለ ሰው ወአጅሩሁ አለላህ፣ አጅሩ አላህ ስብሓነሁ ወተዓላ ዘንድ ነው፣ ሌላ ቦታ አይደለም።
ሂሳቡ በአስር ይባዛል፣ በሀያ በሰላሳ አይደለም፣ አላህ ስብሃነ ወተዓላ ዘንድ ብቻ ነው። ስለዚህ ወንድሞች እህቶቼ፣ ሰዎችን አፉ እንበል፣ አጅራችንን ቢገይር ሂሳብ አላህ እንዲሰጠን። ሶስተኛውና የመጨረሻው አጅሩ አላህ ስብሃነ ወተዓላ ብቻ የሚያውቀው ቁጥሩን እጥፍ ድርብ ሆኖ የሚከፈለ ነገር ቢኖር ሶም ወይም ደግሞ ጾም ነው። ምናልባት ባለፈው ረመዳን ጾመን አሳልፈናል። አላህ ከተቀበላቸው ያድርገን። ብዙ ጾሞች አሉ። ጾም ሲባል የሱና ጾሞች ሰኞና ሐሙስ አለ። በዛም ደግሞ አያመል ብይት በየወሩ 3 ቀን 13 14 15ኛው ቀን ጨረቃ በወጣች እነዚህ ጾም አሉ። በወር አንድ ሶስተኛውን አካባቢ ይሆናል። በአቬሬጅ በወር ውስጥ አራት ሰኞች አራት ሐሙሶች ይኖራሉ። በአቬሬጅ ከዚህ በላይም ሊሆኑ ይችላሉ አንዳንድ ጊዜ ፕላስ በየወሩ 3 ቀን ስትጾሙ 11 ቀን 12 ጾም 12 ቀን አንድ ሰው ይጾማል። በወር አንድ ሶስተኛውን የወሩን 10 ቀን 11 ቀን በጾም ያሳልፋል። ይሄ ሰው ራሱ በሱና ላይ ነው። ጾም አላለቀም። ረመዳን ቢያልፍ ሌሎች የሱና ጾሞች በጣም በርካታ አሉ። ወንድሞች እህቶች፣ ነቢዩላህ ዳውድ አለይሂ ሰላም አንድ ቀን ዘለው አንድ ቀን ነበር ጾም የሚጾሙት። እንደዚህ መጾም ይቻላል። የሱና ጾም ነው። ሁልጊዜ መጾም ነው የተከለከለ ነው። አላህ ሱብሃነሁ ወተዓላ ጾመኞችን በጣም ያበስራል። ኩሉ አመል ኢብኒ አደም ለሁ እያንዳንዱ የአደም ልጅ የሚሰራው ማንኛውም ስራ ሁሉ ለሱ ነው። ኢለ ሶውም አለ አላህ ሱብሃነሁ ወተዓላ። ጾም ሲቀር አለ ፈኢነሁ ሊ እሱ የኔ ነው አለ አላህ ሱብሃነሁ ወተዓላ። ወአና አጅዚ ቢሂ እኔ ነኝ አጅሩን የምመነዳው ለዛ ሰው። ጾም ስንጾም የሱና የሚሆን የፍርድ ጾም ስንጾም ራሳችንን ስናቅብ አጅር የሚከፍለው ማን ነው? ረበል ዓለሚን አላህ ሱብሃነሁ ወተዓላ ነው። ምናልባት ጾም እና ሌላው ስራ ይለያያል። ማንኛውንም ስራ ሶላትን ሊሪያ ብለን ልንሰግድ እንችላለን። ሰው እንዳይልን ብለን ልንፈጽም እንችላለን። ጾም ግን አንድ ሰው ሲጾም ጓዳ ውስጥ ነው፣ በልቶ ጠጥቶ ማንም ሳያው ሊወጣ ይችላል። ነገር ግን ረበል ዓለሚን ረበል አርሽል ዓዚም አላህን ስብሃነ ወተዓላ ፈርቶ ምንም አያረግም፣ ታቅቦ ይውላል። ስሜቱን ሐላል የሆነችውን ሚስቱን በቀን ሰዓት ላይ ቢፈልግ መገናኘት አይችልም። ሚስቱን ተገናኝቶ ደብቆ መዋል ይችላል፣ ማንም ሰው አያየውም። ግን ረበል ዓለሚን ያኛል ብሎ ያስባል። ይህ ሰው አጅሩ ማን ነው የሚከፍለው? ረበል ዓለሚን። 10 20 30 አልተባለም። وانا اجزي به فانه لي ነው ያለው አላህ Subhanahu Wa Ta'ala። ጾም የሚጾም ሰው ለኔ ነው ነው ያለው። وانا اجزي به እኔ ነኝ አጅሩን የምከፍለው። ምንም አይነት ስፍር ቁጥር የለውም። رب العالمين ብቻ እንደው ስፍር አድርጎ ነው የሚጠራ። فينادي المنادي يوم القيامة اين الذين اجرهم على الله ይላል። يوم القيامة ጥሪ ይጠራል። አጅራቸው አላህ ስብሃነ ወተዓላ ላይ የሆነ አላህን ስብሃነ ወተዓላ አስበው ምንም ይሁን ምን ቢገይር ሂሳብ እንከፈላለን ብለው የሰሩ ሰዎች የት አሉ ሲባል ማን ማን ናቸው የሚዘረዘሩት? ጾመኞች፣ አላህን ለአላህ ስብሃነ ወተዓላ ብለው አፉ የሚሉ ሰዎችና ትዕግስት የሚያደርጉ ሰዎች ናቸው። አፉ ማለት ትልቅ ደረጃ አለ ወንድሞቼ። አላህ ስብሃነ ወተዓላ ለእኔ ብላችሁ ነው አለ ሰዎችን አፉ ያላችሁት፣ ዛሬ አጅራችሁ ጀነት ነው ይባላል። ስለዚህ ወንድሞቼ እህቶቼ፣ እነዚህ ነገሮች ቀላል አይደሉም። ሶብር ማድረግ በኸይርም ጊዜ በሸርም ጊዜ መጥፎ ማጋጠመን መልካም ነገር ታግሰን በመልካሙ አልሐምዱሊላህ ብለን አላህ ማመስገን፣ በሸሩ ነገር ደግሞ ወይም መጥፎ ነገር ሲያጋጥመን ደግሞ ታግሰን እናሳልፈው። ለሰዎች አፉ እንበል፣ ጾመን እናብዛ። እነዚህ ሶስት ነገሮች አጅሩሁም አለላህ አላህ ስብሃነ ወተዓላ ዘንድ ነው ያለው። ይህን የሚፈጽሙ ሰዎች ቢገይር ሂሳብ ነው የሚከፈለው። በርቱ፣ እንበርታ። የሀገራችንን ታራ ማን ነው ተራራውን ሸንተረሩን ሜዳውንም ወንዙንም እያሳየኋችሁ ነው። እንግዲህ በደንብ ተመልከቱ፣ ላይክ ሼር ኮሜንት አድርጉ። ወቢላሂ ተውፊቅ ወሰለላሁ ወሰለም አላ ነቢይና ሙሐመድን ወዓላ አሊሂ ወሰሕቢሂ አጅማዒን ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።